ሰላም ዴት ቆያችሁ ሆኑ ዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜ አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። ወደ ቀዳሚ መረጃ ስናመራ የኢትዮጵያን ሀገረ መንግስት ለመበተን የሚደረገውን የጥፋት እንቅስቃሴ ሁሉም ኢትዮጵያ መታገል አለበት ሲሉ ፕሮፌሰር ብርሃኑ ነጋ ተናግረዋል። የትምህርት ሚኒስትሩና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ብርሃኑ ነጋ በአሁኑ ወቅት የኢትዮጵያን ሀገረ መንግስት ለመበተን የሚደረገውን የጥፋት እንቅስቃሴ ሁሉም ኢትዮጵያዊ መታገል አለበት ብለዋል። ኢዜማ በዛሬው ዕለት በምስራቅ ወለጋ ዞን የተከሰተውን የንጹሐን ዜጎች ጭፍጨፋ አስመልክቶ በሰጠው ጋዜጣዊ መግለጫ የፓርቲው መሪ ተገኝቶ ባደረጉት ንግግር በአገሪቱ አሁን ላይ እየተስተዋሉ ያሉ ነገሮች ከመሰረታዊ የሰብአዊ ባህሪያት የሚያስወጡ መሆናቸውን ገልጸዋል። ይህን መጥፎና የሰውን ልጅ ወደ አውሬነት የሚቀይር ድርጊት ሁሉም ኢትዮጵያውያን በአንድነት ሊታገሉት ይገባል ያሉት ብርሃኑ ብዙ ግጭቶች የሚጠነክሩት ከወያኔ ጋር ያለው ጦርነት ሲያበቃ ነው ብለዋል። በሰው ልጅ ታሪክ ለረዥም ጊዜ በሰላም የተኖረው ጠንካራ መንግስት ባለባቸው አገራት መሆኑን ያነሱት ብርሃኑ መንግስት የዜጎችን ሰላምና ደህንነት ማስጠበቅ እንዳለበትም አሳስበዋል። ፓርቲው የዜጎችን ደህንነት ለማስጠበቅ የኦሮሚያ ክልልና የፌዴራል መንግስቱን ቸልተኝነት ታይቶባቸዋል ብለዋል። በተለይ ለኦነግ ሸኔ የሎጂስቲክስና ቁሳቁስ ድጋፍ የሚያደርጉ ኃይሎች በመንግስት መዋቅር ውስጥ መኖራቸውንና ያለ እነዚህ አካላት ድጋፍ ቡድኑ መቆም እንደማይችል ኢዜማ ጠቁመዋል። የመንግስት ኢኒሾ ኃላፊነት የዜጎችን ደህንነት መጠበቅ ነው ያለው ኢዜማ ይህን ኃላፊነታቸውን የማይወጡ ባለስልጣናት ተጠያቂ መደረግ አለባቸው ነው ያለው። የዜጎችን ሰላምና ደህንነት በማስጠበቅ ንጹሐን ላይ የሚደርስን ግፍ ያስቆማል ተብሎ የሚታሰብ የጸጥታ ኃይል ከግፈኞች ጋር በማቆም የመፈናቀልና የግድያዎች አስተባባሪ መሆኑንም ኢዜማ በመግለጫው ላይ ጠቅሷል። አሁንም ድረስ ብዙ ዜጎች በኦነግ ሸኔ ታግተው እንደሚገኙና በተለያዩ የኢትዮጵያ ክፍሎችም መሰል እንቅስቃሴዎች እንደሚታዩ ጠቁመዋል። ወደ ተከታዩ መረጃችን ስናልፍ አቶ ጀዋር መሐመድ መንግስት ከኦነግ ሸኔ ጋር የተኩስ አቁም ድርድር እንዲጀምር ጥሪ አቅርበዋል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበሩ አቶ ጀዋር መሐመድ መንግስት ራሱን የኦሮሞ ነጻነት ጦር ከሚለው ቡድን ጋር ተኩስ ለማቆም ድርድር እንዲጀምር ጥሪ ያቀረቡት በዛሬው ዕለት ነው። አቶ ጀዋር አሁን ላለው የኦሮሚያ ውጥንቅጥ መውጫ መንገድ ነው ብለው ሶስት ጉዳዮችን ጠቅሰዋል። አቶ ጀዋር አንደኛው ከኦሮሞ ነጻነት ሰራዊት ጋር ዘላቂ ተኩስ ለማቆም ድርድር መጀመር ነው ብለዋል። አቶ ጀዋር መሐመድ ክልሉ ለገባበት ውጥንቅጥ በሁለተኛ መፍትሄነት ያስቀመጡት የፋኖ ሚሊሻ ከኦሮሚያ ክልል እንዲወጣና ተፈናቃዮች ወደ ቀያቸው የሚመለሱበት መንገድ እንዲመቻች ነው። በሶስተኛነት ደግሞ ሁሉን አካታች የሰላም ሂደት እንዲጀመር ማስቻል መሆኑንም ጠቅሰዋል። ከዚሁ ከኦሮሚያ ክልል ሳንወጣ የምስራቅ ወለጋ አካባቢዎች በኮማንድ ፖስት እንዲተዳደሩ ሶስት ተቃዋሚ የፖለቲካ ፓርቲዎች ጠይቀዋል። በኦሮሚያ ክልል ምስራቅ ወለጋ ዞን በሚገኙት ኪረሙ፣ ጊዳ አያና እና ሀሮ አካባቢዎች ዘላቂ ሰላም እስኪሰፍን ድረስ በኮማንድ ፖስት እንዲተዳደሩና የመከላከያ ሰራዊት ስፍራዎቹን እንዲቆጣጠር ሶስት የተቃዋሚ የፖለቲካ ፓርቲዎች ጠይቀዋል። በአካባቢዎቹ በተፈጸሙ የንጹሐን እልቂት ባለስልጣናት ጭምር ተሳትፈዋል ሲሉ የመነጀሉት ፓርቲዎቹ በድርጊቱ የተሳተፉ የትኛውም ኃይሎች በአስቸኳይ ለህግ እንዲቀርቡ ጥያቄ አቅርበዋል። ዛሬ ማክሰኞ ህዳር 27 2015 በሰጡት የጋራ መግለጫ እነዚህን ጥያቄዎች ያቀረቡት የኢትዮጵያ ህዝብ አብዮታዊ ፓርቲ ኢህአፓ፣ የመላው ኢትዮጵያ አንድነት ፓርቲ መኢአድና እናት ፓርቲ ናቸው። ሶስቱ ፓርቲዎች በወቅታዊ ጉዳይ ላይ በሰጡት በዚሁ መግለጫቸው በምስራቅ ወለጋ ዞን ኪረሙ፣ ጊዳ አያና እና ሀሮ አካባቢዎች ከሰሞኑ እጅግ የሚሰቀጥጡ ፍጅቶች መከናወናቸውን ገልጸዋል። ተቃዋሚ ፓርቲዎቹ ዘግናኝ ጭፍጨፋ ሲሉ በጠሩት በዚሁ ድርጊት በመቶዎች የሚቆጠሩ ሰዎች መሞታቸውን፣ ሺዎች ከቤት ንብረት መፈናቀላቸውንና ከፍተኛ መጠን ያለው ንብረት መውደሙን ጠቅሰዋል። በምስራቅ ወለጋ ጉትን በተሰኘው ቀበሌ ያሉ ነዋሪዎችን ዋቢ በማድረግም በአካባቢው ተሰማርተው የነበሩ የክልል ጸጥታ ኃይል ልብስ የለበሱ ኃይሎች በንጹሐን ላይ ጭካኔ የተሞላው ተግባር መፈጸማቸው እጅጉን አሳዝኖናል ብለዋል። ላለፉት አራት ዓመታት በኦሮሚያ ክልል በወለጋ ዞኖች በተደጋጋሚ በተፈጸሙ ግድያዎች የድርጊቱ ቀጥታ ሰለባ የአማራ ማህበረሰብ መሆኑን ፓርቲዎቹ በዛሬው መግለጫቸው አመልክተዋል። ከነርሱ በተጨማሪም ጭፍጨፋውን የሚቃወሙ ተዋይቦችም እያሉ የጮሁ የኦሮሞ ማንነት ያላቸው ዜጎች ከእልቂቱ አለመትረፋቸውን ተቃዋሚ ፓርቲዎቹ አስታውሰዋል። የሸኔ ቡድን ለመንግስት
መረጃ ሰጥታችኋል በሚል የመንግስት ኃይሎች ደግሞ ሸኒን ደግፋችኋል በሚል ሰበብ በአካባቢው ባሉ ነዋሪዎች ላይ በሚፈጽሙት ጥቃት ዜጎች በሁለት ቢላዋ እየታረዱ ይገኛሉ ሲሉ ፓርቲዎቹ ለጋዜጠኞች ባሰራጩት ባለሁለት ገጽ መግለጫ ላይ አጽንኦት ሰጥተዋል። ባለፉት 4 ዓመታት በእነዚህ አካባቢዎች የተፈጸሙት ጭፍጨፋዎች በኦነግ ሸኔ እንደተደረጉ ለተወሰኑ ጊዜያት ቢነገርም ከጊዜ በኋላ ግን የመንግስት ጸጥታ ኃይሎች ጭምር ግንባር ቀደም ተሳታፊነት ያለበት መሆኑ እየታየ ነው ሲሉ ፓርቲዎቹ በመግለጫቸው አትተዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።